በዚህ ቪዲዮ ደግሞ እንግዲህ የምንመለከተው አሁንም solutions of linear equations involving fractions የሚለው ርዕስ ስር ነን ያለነው። በዛው ውስጥ እንግዲህ linear equationsን ማባዛት linear equationsዎች ሆነው fractions ወይ ደግሞ ክፍልፋዮችን ያዙ linear equationsን እንዴት አድርገን እንደምናባዛ እንደምናካፍል እንደምንደምርና እንደምንቀንስ ለማወቅ ከዚህ በፊት የነበሩንን መሰረታዊ የሆኑ ክፍልፋዮችን የመደመር የመቀነስ የማባዛትና የማካፈል መሰረታዊ የሂሳብ ስሌቶች ሪቫይዝ ያደረግን ነው የምንገኘው። በዛ መሰረት መደመርና መቀነስን ቀድሞ በነበረው ቪዲዮ ተመልክተናል። አሁን ደግሞ የማባዛትን ክፍልፋዮችን እንዴት እንደምናባዛ እንመለከታለን። ማልቲፕሊኬሽን እንደመደመርና እንደመቀነስ ላይ እንዳየነው ትንሽ የሚያስቸግር አይደለም። ቀጥታ ማባዛት ነው የሚሆነው። በምሳሌ እንመልከተው። ለምሳሌ እንደዚህ እንበል 5/7 ሲባዛ እንበል የማባዛት ምልክት ለመጠቀም ነው ይሄን ያደረኩት 6/10 እንበል። አሁን ይሄ ማለት ቀጥታ አሁን ምንም እናረጋው ነገር የለም። ዲኖሚኔተራችን ወይም ደግሞ ታህታችን ተመሳሳይ ቢሆንም ባይሆንም የሚገጥመን ችግር የለም፣ ምክንያቱም ኦፕሬሽኑ ማልቲፕሊኬሽን ነው፣ መደመር አይደለም መቀነስ አይደለም። እንደዚህ በሚሆንበት ጊዜ ላዕሉንም ከላዕሉ ጋራ ታህቱንም ከታህቱ ጋራ ቀጥታ በማባዛት ነው ወደ መልሱ የምንመጣው። ለምሳሌ ምን አደርጋለሁኝ እዚህ ጋር የመጀመሪያው ፍራክሽን ወይም ክፍልፋይ ላዕል 5 ነው፣ የሁለተኛው ፍራክሽን ወይም ክፍልፋይ ላዕል ደግሞ 6 ነው። ስለዚህ ይሄንን ቀጥታ 5 ሲባዛ በ6 አደርገዋለሁኝ። ታህቱ ደግሞ 7 ነው፣ የዚህኛው ደግሞ 10 ነው። ስለዚህ በቀጥታ 7 ሲባዛ በ10 አደርገዋለሁኝ። ስለዚህ በዛ መሰረት ምን ይሆናል ማለት ነው? 5 ሲባዛ በ6 ሲካፈል 7 ሲባዛ በ10 ይሆናል። ይሄ ምን ይሰጠኛል? 5 ሲባዛ በ6 30 ነው፣ 7 ሲባዛ በ10 70 ነው። ስለዚህ ፈርዘር ስናቃልለው 3/7 ይሆናል ማለት ነው። እዚህ በቀላሉ እንደዚህ አርገን ማስላት እንችላለን። ሌላ ተጨማሪ ደግሞ ምሳሌ እንመልከት። ለምሳሌ 7/6 እንበል ሲባዛ በምን እንበል? ለምሳሌ 3 ሲካፈል ለ6 እንበል። ይሄንንም እንደዚሁ በተመሳሳይ ላዕሉን የላኛውን ወይም ደግሞ ኒሚኔተሩን ቀጥታ 7 ሲባዛ በ3 አደርጋለሁኝ። ከዛ በኋላ እንደገና እንደዚህ የታችኛውንም እንደዚሁ 6 ሲባዛ በ6 አደርጋለሁኝ። ይሄኛው 7 ሲባዛ በ3 21 ይሰጠኛል። 6 ሲባዛ በ6 36 ይሰጠኛል። ስለዚህ ይሄንን በ3 ብናቃልለው 7/12 ይሆናል ፈርዘር ስናቃልለው። ስለዚህ መልሳችን እንደዚህ ይሆናል። ስለዚህ በመልቲፕሊኬሽን ጊዜ ወይም በማባዛት ጊዜ ቀጥታ ላዕሉን ከላዕሉ ታህቱን ከታህቱ በማባዛት ብቻ ወደ መልሱ እንመጣለን ማለት ነው።